በብርታትም በህመምም በጤንነትም የእግዚአብሔርን ስራ አብራን ስትሰራ ነበረች። አሁንም እየሰራች ነው። ዛሬ በዚህ አገልግሎት 25 ዓመት ፈዋኑና እሷን እግዚአብሔር አምላክ ይባርክሽ እንላት። እግዚአብሔር የሰጣትን ጸጋ ለጌታና ለእግዚአብሔር ህዝብ በታማኝነት በድካምም በብርታትም ከኛ ጋር ነበረችና እግዚአብሔር ይባርክሽ ልንል ይገባል። በቃ የእግዚአብሔር ቃል የሚያስተምረው መባረክ ነው። አሜን። ንጊ በጣም ነው የምንወድሽ። ወንድማችን ዴቭ ደግሞ ትንሽ ነገር ይናገራል። እስቲ መጀመሪያ ለጌታ ክብር እናምጣ። እግዚአብሔር ይባረክ። ንግዬ ዋሌ እንኳን ለዚህ ቀን አደረሳችሁ። ክብር ሁሉ ለጌታ ይሁን። ባይዘወይ ይሄንን ቀን እኛ በጣም በተለይ ኳይሮች በጉጉት የምንጠብቀው ነበር። ባይዘወይ እሷ ምንም የምታውቀው የለም። ዛሬ እዚህ እንደውም ሌላ ሰው እንደሚያገለግል ነው የምታውቀው። እና ሰርፕራይዝ ልናረጋት ቁጭ ብላ ስሟ ሲጠራ በጣም እንደምደነግጥ እርግጠኛ ነኝ። ግን ይሄንን ያደረግነው እኛ ኤክስትራ ተነጋግረን ነው። ምክንያቱም ንጌ በጣም በእውነት 25 ዓመት ሙሉ በዚህ ቤተክርስቲያን አለማቋረጥ በአንድ አገልግሎት ማለት እንደው በዛም በዚህም ሳይሆን በአንድ አገልግሎት 25 ዓመት ሙሉ አገልግላለች። ስለዚህ ክብር ይገባታል። እግዚአብሔር ይመስገን። ይሄ ጭብጨባ ይሄ ክብር ላንቺ ነው። ምክንያቱም በእውነት ቴንክ ዩ ልንል ያስፈልጋል። ባይዘው በቤተ ክርስቲያን ብዙ ጊዜ የተለመደው ምንድን ነው? ሰው መቼም በቁም እያለ ያገለገለ በእውነት ቴንኪው ማለት በጣም አስፈላጊ ነው። እሷ ጉልበቷንም ኦፕሬሽን አድርጋለች። አንዳንዴ ይደክማታልም። እኛ አሁን ትሬኒንግ ረጅም ስናደርግ እንደ ወንበር እናመጣላታለን። ግን በጣም የሚደንቀኝ በዚህ ሁሉ 25 ዓመት እንግዲህ እዚህ አንዳንዶቻችን ሳንኖር ሁሉ እሷ በኳይር ውስጥ ነበር ስታገለግል የነበረው በታማኝነት። ይኸው በጌታ ፊት ነው የምናገረው። አንድ ቀን ወደ ኋላ ሳትል ከልቧ በመሰጠት በእውነት እንደነዚህ አይነቶቹ ሰዎች አውቃለሁ። በዚህ በቤተ ክርስቲያናችን በታሪክ የመጀመሪያ እሷም ነች። እንደዚህ አውጥተን ቴንክ ዩ ልንላት። በዚህ አጋጣሚ የቤተ ክርስቲያን መሪዎችም እግዚአብሔር አብስቶ ይባርካቸው። ይህንን ሀሳብ ስናቀርብ እነሱም ተቀብለው በእውነት ይገባታል ብለው ነው ያደረጉት። ክብር ሁሉ ለጌታ ይሁን። በጣም የሚያስደንቃችሁ ደግሞ መቼም የመገጣጠም ነገር ሆኖ ነው እንጂ እኛ 25 ዓመቷን ልናከብር ነበረ። ያለፈው ሳምንት ደግሞ ከተጋቡ 30 ዓመታቸውን አክብረዋል። ክብር ለጌታ ይሁን። ንግዬ በጣም በጣም አድርገን ነው የምንወድሽ። እኔ እንግዲህ ይህንን ኳይር ወክዬ ከዚህ በፊትም ሲያገለግሉት የነበሩትን ወክዬ ሶስት ነገር ብቻ ተናግሬ ስጦታ ያዘጋጀንላታለን እንሰጣታለን። ከዛ ደግሞ የቤተ ክርስቲያን መሪዎች ደግሞ ይባርኳቸዋል። እንደው ልጆቻችሁ ቢኖር አሉ ባክስቲ እንደው ጠራቸውና ዛሬ እናንተ ቀን ብለን መባረክ አለብን። እናንተን ያለችን ደቂቃ ትንሽ ነው። አጨብጭቡላቸው እስቲ። እግዚአብሔር ይባረክ። ጌታ ይባረክ። ደስ አይል 30 ዓመት በትዳር ዛሬ 3 ዓመት እንኳን ሰው በትዳር መቆየት የማይችል እግዚአብሔር ይመስገን። እግዚአብሔር ባርኳቸው በትምህርት ነናቲ ነቤቲ ዩኒቨርሲቲ ግራጁዌት አድርገው ትላልቅ ስፍራ የሚሰሩት ያው ትንሹም ደግሞ እንደዚሁ ዩኒቨርሲቲ ውስጥ ነው። ይሄን ሁሉ ለበረከት ያደረጋቸው በትዳር እንዲባረኩ በዚህ ምድር ይሄን ሁሉ ያደረገ የሰራዊት ጌታ እግዚአብሔር የተባረከ ይሁን። ሃሌሉያ። እንግዲህ ያው መቼም ሰው ወደ ጌታ ሲሄድ ነው እንደዚህ የሚባለው። ሰው አላማችን ግን ዛሬ አንድ ነው። እቺ እህታችን በቁም እያለች ቴንክ ዩ በጣም ስላደረግሽው ነገር እናመሰግንሻለን የምንላት አንደኛ ለሚቀጥለው ዘመኗ በደንብ አድርጋ እንድታገለግል፣ ሁሉ ጊዜ ደግሞ ጸጓን እንወዳለናል። ብዙ ጊዜ ጋሽ ክንፈ ነይ ይሏታል ወደዚህ። እስቲ ዛሬ እንወድሻለን ብሏት ንግዬ ሶስት ነገር ልናገርና ልጨርስ። በእውነት በጣም ሰፊ ልብ ስላለሽ፣ ሰፊ ትከሻ ስላለሽ፣ እኛን ሁሉ በእውነት ስለያሽን ስለተሸክምሽን ሀያ የተለያየ ኳይር ሲኖር ሀያ የተለያየ አምልኮ እንትን አመለካከት አለ።
እንዴት በጣም አስቸጋሪ እንደሆነ የኳየር አገልግሎት እኔም አቋዋለሁ በዛ ሁሉ ግን በእውነት በጣም ልበሰፊ ሆና የሁላችን አመልችላ በብዙ ደሞ በጣም የሚገርም ይወድነው አንዳንድ ነገሮች እንኳን እኛም በጣም በሚከብደን ሁኔታ ውስጥ እሽቲሙን የመቀየር ምንድነው እሽቲሙን ማለት በቃ እንትኑን ኮንዲሽኑን መለወጥ የምትችል ወዲያው ነው በቃ ወደ ሳቅ መቼም ቅመመነች በእውነት እግዚአብሔር አብስቶ ይባርካት በተለይ እንደው የማረሰው አንድ ነገር ልናገር በ1999 መጨረሻ አካባቢ ወደ 2000 አካባቢ ቤተክርስቲያናችን በጣም ከባድ የሆነ ቻሌንጅ ውስጥ ነበር የምታልፈው ማገልገል ሁሉ እስከሚያቀተን ይሄው በጌታ ፊት የምናገረው ሰው ታቃለች እና በዛው ውስጥ መቆም እንኳን ባቃተን ጊዜ ኳይሮች ቀጥ ብለን እንድንቆም በዚህ ቦታ እንድናገለግል የፈለገ ይሁን የኛ ስራ የእግዚአብሔርን ስራ ቆመን በእግዚአብሔር ፊት ማገልገል ነው ብላ እንድንቆም የረዳችን እሷ ነች ጌታ ይባርክሽ ይሄ ትልቅ ነገር ነው ሁለተኛው ደግሞ እኔ ንገን ማያት በእውነት የሆነ መልቲ የሆነ ሲስተም አለ እንደው ከወጣቶች ጋር እንደወጣቶች ከትላልቆች ጋር ደግሞ እንደትላልቆች መስትሽል በጣም ቁም ነገርኛ ነች የትላልቁም ሰው ጋር ቁጭ ብላ መቁም ነገር በእውነት እንደው የሆነ ገራገርም የሆነ በጣም ደግ የሆነ ነገር አለ እስከ ጥግ ድረስ የምታረጋ ከወጣቶች ጋርም ደግሞ እንደወጣቶች አሁንኛ አንዳንዴ ስናሸበሽው ይሆናል ለምሳሌ ጉራግኛ ሪትም ከሆነ እንደዚህ እንደምታወጪው አይምሰላችሁ ጉራግኛው ታስነክዋለች በእውነት በጣም ትገርመኝ እና እግዚአብሔር ይባረክ ሌላው ሶስተኛው ደግሞ በጣም እንደው ይሄን ሳልናገር ያራስ ነውና ባለሙያንች ደግሞ ይገርማቸዋል በኳይር ውስጥ የመጨረሻ ሐሳቤን እናገረው እና በጣም አድርጋ እኛ አንዳንድ ጊዜ በማንችልበት ጊዜ እንኳን ምግብ ሰርታ አምጥታ ደሞ የሷ የሆነ ስፔሻል ምግብ አላት ታውቁታላችሁ ዱለት አቤት አቤት እሷ ስትሰራ አታችሁንም ቆረጥኩ እና በድጋሚ በእውነት እንኳን እግዚአብሔር ለዚህ ቀን አደረሳችሁ ብርክ በሉ ወንድሜን ዋሌን ላመሰግነው ፈልጋለሁ ዋሌም እንደዚሁ በዚህ ቤተክርስቲያን በታማኝነት በሂሳብና በኦዲተር ረጅም ጊዜ አገልግሏል አሁንም ያገለግላል ብዙ ጊዜኛ ምናቀው ከጎበዝ ወንድ አገልጋይ ሁሉ ጊዜ በስተጀርባ ሚስት አለ ሲባል ነው ሰማነው ዛሬ ደግሞ ተቃራኒ በሷ እዚህ ጋር እንድትቆም በእውነት የሱ ትልቅ ትልቅ እርዳታ ስለሆነ እግዚአብሔር አብስቶ ይባርክ ጌታ ይመስገን እኔ ጨርሻለሁ አሁን ስጦታን ሰጣታለን ከዛ ደግሞ ሽማግሌዎች ደግሞ ይባርኳታል ስጦታውን የሚሰጥልን ፓስተር ሺና ወንድም ክንፈ ነው ወደዚህ ትመጡና ስጦታውን ትሰጡልናላችሁ ምግብ ወደ ትመጣት ቸርች ስጦታውን ልትከፍችልን በጌታ ፍቅር እንጠይቃለን ያኛው
ደግሞ አንድ ሁለት ደቂቃ ለሷን ሰጣታለን የምትለው ነገር ካላት እንሰማታለን። እግዚአብሔር የተባረከ ይሁን። እኔ ቃልም የለኝም ዛሬ በእውነት በጣም ነው የደነገጥኩትም ፍጹም አላወኩኝም። አገልግሎትም ዛሬኛ እንደምናገለግል ጆኒ እንደሚያገለግል ነበር ማቀውና እውነት ለመናገር ሳያችሁ ለኔ ሳይነግሩኝ እንዴት ትሬኒንግት ነበር ማለት ነው። ኦኬ ለኔ አስበውልኝ ነው ብዬ ነው የተወኩት። በፍጹም አላሰብኩም። እግዚአብሔር ይባርካችሁ። እኔም እድለኛ ነኝ ከእናንተ ጋር ማገልገል ስለቻልኩኝ በጣም አመሰግናለሁኝ። በጣም ነው ማመሰግነው። የቤተ ክርስቲያን ሽማግሌዎችም እንዳከበራችሁኝ እግዚአብሔር ያክብራችሁ። እግዚአብሔር ታላቅ ነው። ለኔም እድሜ ሰጥቶኝ ይሄን ያህል ጊዜ ማገልገል ስለቻልኩኝ ገናም ስለማገለግል እግዚአብሔርን እጅግ አድርጌ አመሰግነዋለሁኝ። ጌታ መልካም ነው። በዚህ ምድር ላይ ስንኖር የተጠራ ነው ለዚህ ነው እሱን አገልግለን እንድናልፍ ነው። ጌታ ቢፈቅድና ደግሞ እድሜን ቢጨምርልኝ የዚህን እጥፍ ማገልገል ፈልጋለሁኝ። አገልግሎቴን በጣም አከብራለሁ ወዳለሁ። የተወደዱ ወንድምና እህቶች አሉኝ በእውነት በእነሱ መሐከል በጣም ነው የሚንከባከቡኝ የሚያስቡልኝ። ይሄ ግን ከአይምሮ በላይ ነው። የዛሬው ከአይምሮ በላይ ነው። በምን እንደምመልሰው አላቅም። ጌታ መልካም ነው። የገረመኝ ደግሞ ልጆቼን እዚህ ማየቴ በጣም ገርሞኛል። ኢዮስያስን ጠዋት መኪና ፈልጋለሁ ሲል ኳስ አለ ሆይ ብየው አዎ ብሎኝ መኪና ጥለንለት ነው የመጣ ነው። ኳስ እንደሚሄድ ነው የማውቀው። ቤቲንም ፍጹም አልጠብቅ ዋሌት አቅ ነበር። እኔም በእውነት ምንም የማውቀው ነገር አልነበረኝም። ምንም ነገር ጌታ በሚያውቀው እንደውም ምን ብየው ነበር ዋሌን፣ ዛሬ እኮ ዋሌ ቢጸለይልን ጥሩ ነበረ ግን አንተ ስራ ቀድመ ስለምትሄድ በቃ አይጸለይልንም ማለት ነው ሁሉ ብያለሁ። የማውቀው ነገር ስላልነበር ማለት ነው። ግን እግዚአብሔር ታላቅ ነው። በጣም ደስ ብሎኛል። እናንተንም ደግሞ በትዳር 30 አመት ከዛም በላይ ይባርካችሁ። እኔና ዋሌ እንግዲህ አጋጣሚውን ካገኘሁኝ 30 አመት በብርታትም በድካምም በደስታም በሐዘንም እግዚአብሔር ጠብቆን ደግፎን ባለፈው ሳምንት 30 አመታችንን አከበርን። የሚቀጥለውን 30 ደግሞ እንደምናከብር ከእግዚአብሔር ጋር እርግጠኞች ነን። ደስ ብሎኛል። እግዚአብሔር ይባርካችሁ። ለዋሌም አንድ ሁለት ደቂቃ እንስጠው አይደል? እግዚአብሔርን እጅግ አድርጌ አመሰግናለሁ። እግዚአብሔር ነው የረዳ። ክብሩን ሁሉ እግዚአብሔር ይውሰድ። ስላበዛን ጸጋና በረድ ቸርነት በጎነት ከጌታ እና በሰላሳ ስናከብር የተናገርኩት እሱን ነው። ንጌ በጣም በጣም የፍቅር ሰው ነች እና ይሄን የተናገርኩት እነሱ ደገሙት እና እግዚአብሔርን ስለሰጠኝ እግዚአብሔርን አመሰግናለሁ። ጌታ ይባርካችሁ። ይህን ስላደረጋችሁ መልካም ነገር ጌታ ኢየሱስ ክርስቶስ ይባርካችሁ። እንግዲህ ለነጌ ደግሞ አንድ ሌላ ይበራሽም ጋር አዘጋጅተንላታል። ያንን አድርገን እንጨርሳለን። እናንተ መቀመጥ ትችላላችሁ። ሃሌሉያ! ጌታ ረዳን አይደል? ሰውን በቆሙ ለማመስገን ለመባረክ በእውነት እኔ በጣም ነው ደስ ያለኝ። ይሄ መታደል ስለሆነ ብዙ ሰዎች አምልጠውናል፣ ቴንክ ዩ ሳንላቸው፣ አንድ ቀን ፍቅራችን ሳንገልጽላቸው
እኛ እድለኞች ነን፣ በጣም እድለኞች ዛሬ ሰውን በቁሙ ማስደሰት መባረክ ስለቻለን። ሃሌሉያ! በጣም ደስ ብሎኛል። ንግ የምትወደውን አንድ የራሷን መዝሙር ተዘጋጅተናል፣ አብረን ደግሞ እንዘምራለን። አብረሽ ብትቆሚ ደስ ይለኛል። Yeah.
እግዚአብሔር ይሁን ከቻላችኋል ለተቆማል ዋሌ ወርስት መጣለ ቤቲየና ዮሲያስ ኮምና ፎርም እግዚአብሔርን ባርካለን በጣም እኔም በመሪዎች ስም ሆኜ በእውነት ደስታዬን ገልጻለሁ በጣም ደስ ብሎናል በጣም ወንዶው ቤተሰብ ነው የተሰጠ አገልግሎት ላይ ያሉናቸው እግዚአብሔር ይመስገን አንድ ቃል ግን እግዚአብሔር እናንተን ኳየሮች አፕሬስ ያደርጓችሁ የመጣለ ምንድነው እግዚአብሔር ያለው ቃል ያከበሩኝን አከብራለሁ በቃ እግዚአብሔር አከበራቸው አሜን ክብሩ ለእግዚአብሔር ይሁን ግን ጌታ አክብሯቸው እንግዲህ አይሆንልኝም አለ የናቁኝ እናቃሉ ያከበሩኝ ግን አከብራለሁ አለ እግዚአብሔር በጉባኤውና በራሱ ፊት አከበራቸው ማለት ነው እግዚአብሔር ይመስገን እጆቻችንን ወደነሱ ዘርግተን እንጸልይላቸዋለን እንባርካቸዋለን እግዚአብሔር አምላክና አባቶ ስለዚህ ቤተሰብ እጅግ አድርገን እናመሰግናለን አቤት አንተ ድንቅ ነህ ጌታ እግዚአብሔር ሆይ በዚህ 25 ዓመት እግዚአብሔር ሆይ ባሪያህ ሳትሰለች እግዚአብሔር ሆይ ሳትጎድል እግዚአብሔር ሆይ ሳትታክት እንደውም ብርታት የሆነች እግዚአብሔር ሆይ ጉልበት በሷ እየተለቀቀ ለዚህ ስላደረስካት እጅግ አድርጌ አመሰግናለሁ አሁንም እግዚአብሔር ሆይ ይሄ ገና ጅማሬ ነው የበለጠ ነገር አለ ብላለችና ካንደበቷ ጋር እንድታጸናውን የጸለይኩኝ እግዚአብሔር ጉልበት ይለቀቅላት አቅም ይሁንላት ቤትም አገልግል ክብር ነውና አሁንም ክብር በሷ ላይ ይውረደን የጌታ ደሞ እንጸልያለን እግዚአብሔር ጋብቻቸውን የበለጠ ደሞ ውብ እንድታረገው እግዚአብሔር በቤታቸው እግዚአብሔር ማረፊያ እንዲሆን እግዚአብሔር እንድትታይ ይህ ቤት የተለየ ቤት እንዲሆን በኢየሱስ ክርስቶስም ቤቱን ባርከኩኝ ትዳራቸውን ባርከኩኝ እንኳን ለ30 ዓመት አደረስካቸው አሁንም ጌታ እግዚአብሔር ቀሪ ዘመናቸውን ሁሉ ከልጆቻቸው ጋር እግዚአብሔር አንተን ያከበሩ አንተን ያስከበሩ በቤት እንዲኖሩ በኢየሱስ ክርስቶስም ጸልይን እግዚአብሔር አጽናቸው አበርታቸው ጉልበቱናቸው በነገር ሁሉ ከነሱ ጋር ሁን ከዋሌ ጋር ሁን ከዮሲያስ ጋር ሁን ከቤቲ ጋር ሁን እግዚአብሔር ሆይ ከናቲ ጋር ሁን እንደገና ደግሞ ከምንወዳት ከንጌ ጋር ሁን ሃሌሉያ እግዚአብሔር ሆይ ተመስገና መሰግናለን ክብር ምስጋና ላንተ ይሁን ወደርን ስላደረከው ተመስገን መዘምራንንም ባረክናቸው ይሄንን አፕሪሼሽን ስላደረጉ ጌታ እግዚአብሔር ሆይ ይጨምርላቸው ከዚህ በላይ ደግሞ እግዚአብሔር ወገኖችን ወንድሞችን አገልጋዮችን የሚቀሰቅሱ የሚያበረታቱ ክንድና ኃይል በእነሱ እንዲለቀቅ ጸልይኩን ስለነበረን ጊዜ ሁሉ ተመስገን በኢየሱስ ክርስቶስ ስም አሜን ጌታ ይባርክ ተለይተን መኖር አንችልም ከእግዚአብሔር ቤት ርቀን መኖር አንችልም ያለ ኢየሱስ መኖር አንችልም ሃሌሉያ Thank you.
እናመሰግናለን ጌታ ሆይ ያላንተ ኑሮ አይሆንልንም ኑሮ ካንተ ውጪ አይሆንልንም ጌታ ሆይ ሃሌሉያ በደስታም ጊዜ ቢሆን በሐዘንም ጊዜ ቢሆን በሙላትም ጊዜ ቢሆን በጉድለትም ጊዜ ቢሆን ጌታ ካንተ ጋራ ኑሮ ጥሩ ነው ካንተ ጋራ መኖር ጥሩ ነው ጌታ ሆይ እናመሰግናለን ልጆቼ ስለአደረ